ሰላም ጤና ይስጥልኝ ያሻም ቡፌ ተመልካቾቻችን በሙሉ ዛሬ የምንገኘው ካንሴት የውስጥ ደዌና የቀዶ ጥገና ማዕከል ሐኪምን ስሜ ዶክተር ክብሪስፋው ዘውዴ ይባላል የጭንቅላትና የህብረሰረሰር ቀዶ ጥገና ሐኪም ነኝ ላንሴት ሆስፒታል ወይም ስፔሻላይዝ ሴንተር ምን አይነት ስራዎች ይሰራል ምን ይለየዋል ምን አይነት ሰርቪሶች ይሰጣል የሚለውን አብረን እንከታተላለን በመጀመሪያ ሙዚቃ ተጋበዙልኝና እንመለሳለን እንዴት ናችሁ ሰላም ክላይንት አለኝ ሁለተኛ ፎቅ እሺ አሁን ምን እንደገኘው በላንሴት የውስጥ ደዌና የቀዶ ጥገና ህክምና ማዕከል በስፍራ ላይ ነው አሁን ምን ያ ቦታ በግራ በኩል የኢመርጀንሲ ወይም የድንገተኛ ክፍል መግቢያ በራችን አለ ይሄ የምታዩት ቦታ የአምቡላንስ መቆሚያ ቦታ ነው በቀኝ በኩል የኢሜጂንግ ፋሲሊቲ የምንሰጥበት ነው እንደ ቦታውንም እንደምታዩት ኢመርጀንሲ ሰርቪስ ለመስጠት በጣም ሰፊ ቦታ ሰፊ አምቡላንስ መቆሚያ ቀጥታ ወደ ድንገተኛ ክፍል ታካሚያችን ራጆች ሲቲ ስካን ሲያስፈልገው ደግሞ ቀጥታ ተነስተ ወደ ህክምና ማዕከሉ የሚገባበት ስፍራ ቦታ ይገኛል በኢሜጂንግ ፋሲሊቲያችን ውስጥ ሪሰንት የሆነ ሲቲ ስካን 64 ስላይስ ያለው አንጂዮ የተገጠመለት ጥሩ ሲቲ ስካን አለን ዲጂታል ኤክስሬ አለን በሁለቱ መሳሪያዎች ለታካሚዎቻችን ጥራት የተጠበቀ የኢሜጂንግ ፋሲሊቲ ሰርቪስ እንሰጣለን በግራ በኩል ደግሞ የኢመርጀንሲ ክፍላችን ይኖራል በኢመርጀንሲ ክፍላችን ውስጥ 6 አልጋዎች ይኖራሉ እነዚህ 6 አልጋዎች ታካሚዎቻችን አልጋ ስኪዙ ድረስ ለትንሽ ለሰዓታት ወይም ለደቂቃዎች የሚቆዩበት ስፍራ ነው ከ30 ደቂቃ እስከ 1 ሰዓት ሊቆዩ ይችላሉ አብዛኞቹ ታካሚዎቻችን ከ6 ሰዓት ባነሰ ውስጥ ህክምናቸውን ጨርሰው ወይም ወደ ውስጥ አልጋ የሚይዙበት ስፍራ ይሆናል ይሄን ይመስላል ከዚህ በመቀጠል አሁንም ፕሮግራሙን ላይ የምትገኙት የአሻም ቡፌ የሁድ መዝናኛ ፕሮግራም ላይ እንገኛለን ካፍታ ቆይታ በኋላ ተመልሰናል እንኳን ደህና ቆያችሁኝ አሁን የምንገኘው ምን እየተከታተላችሁ ያላችሁት እሁድ አሻም ቡፌ የእሁድ መዝናኛ ፕሮግራም ነው አሁን የምንገኘው በላንሴት የውስጥ ደዌ እና የቀዶ ጥገና ስፔሻላይዝድ ሴንተር ውስጥ ነው የምንገኘው አሁን ስለ ላንሴት አመሰራረትና አላማ ለምን አላማ ተመሰረተ ማን መሰረቱት በውስጡ የሚሰጡት አገልግሎቶች ምንድናቸው የወደፊቱ ቅዳችንስ ምንድነው የሚለውን ባጭሩ እንመለከታለን የላንሴት ህክምና ማዕከል በኢትዮጵያ አቆጣጠር በ2013 ወይም በግሪጎሪያን ካላንደር በ2019 ተመስርቷል በስራቸውና በሙያቸው አንቶ የተባሉ ሐኪሞች 24 ሐኪሞች ስፔሻላይዝድና ሰብ ስፔሻላይዝድ ያደረጉ ሐኪሞች የተመሰረተ ህክምና ማዕከል ነው ህክምና ማዕከሉ የተመሰረተበት ዋና አላማ በሀገራችን እንደሚታወቀው የጤና አገልግሎት ማዳረሱ በጣም ትንሽ ነው አንድ ሐኪም ለብዙ ሚሊዮኖች ታካሚዎች ያለበት ሁኔታ ነው ያለው ስለዚህ እነዚህ ሐኪሞች ስፔሻላይዝድ እና ሰብ ስፔሻላይዝድ ያደረጉ ሐኪሞች አብዛኞቹ በአብዛኛው ሰዓታቸው በመንግስት ተቋም ሲሰሩ የነበሩ አሁን ደግሞ በትርፍ ሰዓታቸው ይሄኛውን ህክምና ለመስራት ተነሳስተው የጀመሩት ህክምና ማዕከል ነው ስለዚህ እንደ ባለቤትነት ወይም እንደ ሼርሆልደር 24 ስፔሻላይዝድ እና ሰብ ስፔሻላይዝድ ያደረጉ ሐኪሞች ኦን የሚያደርጉት ሆስፒታል ነው 24 ሰብ ስፔሻሊቲ ሐኪም ቢኖሩትም በውስጡ ከ80 በላይ ስፔሻሊቲ ሐኪሞች ይኖራሉ ማለት በአንድ ፊልድ ውስጥ 2-3-4 ሰብ ስፔሻሊቲ ያላቸው ሐኪሞች ይሰራሉ ለምሳሌ በካንሰር ህክምና ብንመለከት 3 ስፔሻላይዝድ እና ሰብ ስፔሻላይዝድ ያደረጉ ሐኪሞች በማዕከላችን ይገኛሉ በእያንዳንዱ ፊልድ እንደዚሁ 2 እና 3 ሐኪሞች ይኖራሉ
የላንሴት ህክምና ማዕከል ዋናው ዓላማ በፕራይቬት ሴክተሩ ላይ ወይም በግል ተቋሙ ላይ ያለውን የህክምና ጥራት ወደ አንድ ደረጃ ወደፊት እንዲራመድ ለማድረግ ተብሎ የተቋቋመ ማዕከል ነው። ላንሴትን ምን ይለየዋል ከሌላው ማዕከል ቢባል ላንሴት አቴኒ ታይም እነዚህ 24 ሰብ ስፔሻሊቲ ሐኪሞች ያ ማለት ከ90 እስከ 95% ሁሉንም ህክምና ማዕከል በአንድ ጣሪያ ውስጥ አገልግሎቱን ይሰጣል። ያ ለየት ያደርገዋል። አንድ ታካሚ የሚመጣበት ጊዜ እኛ ጋር በዛ ይባል ረጅም ቀጠሮ ቢሰጥ አንድ መልቲ ዲሲፕሊናሪ ከአንድ ሐኪም ወደ ሌላ ሐኪም እይታ ቢያስፈልገው በዛው በመጣበት ቀን በዛ ከተባለ ከአንድ ቀን ቀጠሮ በኋላ ያኛውን ህክምና ማግኘት ይችላል ማለት ነው። ስለዚህ ይሄ በጣም ለየት ያደርገናል። የህክምና የሐኪሞች ስብጥሩ ከሌላው የግል ተቋም በጣም ይለየዋል። እነዚህ ሐኪሞች ደግሞ በስራቸውና በሙያቸው አንቱ የተባሉ በፕሮፌሰር እና በአሶሺየት ፕሮፌሰር ማዕረግ በጥቁር አንበሳ እንዲሁም በጳውሎስ ስፔሻላይዝድ ህክምና ማዕከል የሚሰሩ ሐኪሞች የሚገኙበት የህክምና ማዕከል ስብስብ ነው። በውስጡም የተለያዩ ህክምና አገልግሎቶች ይሰጣሉ። ከውስጥ ደግሞ ህክምና በውስጡ የሚገኙ ሰብ ስፔሻሊቲ ፊልዶች ላይክ የካንሰር ህክምና፣ የአንጀት ህክምና፣ የጨጓራና የአንጀት ህክምና፣ የሄማቶሎጂ ወይም የደም ህክምና በውስጡ የሚገኙ አብዛኞቹን የውስጥ ደግሞ ስፔሻሊቲ ክሊኒክ ያካትታል። በቀዶ ጥገናው በኩል በጣም አክቲቭ የሆነ የቀዶ ጥገና ማዕከልና ስራ ይሰራል። ኮምፕሊኬትድ ወይም ውስብስብ የሆኑ ሰርጀሪዎች ድረስ እኛ ማዕከል ውስጥ ይሰራሉ። እስካሁን ምን አይነት ስኬት አለን የሚለው ህክምና ማዕከሉ ከተቋቋመ አንድ ዓመት ጊዜ ሆኖታል። አሁን ከሁለት ሳምንት በኋላ አንደኛ ዓመታችን እናከብራለን። በዚህ ጊዜ ውስጥ ለአስር ሺህ የሚሆኑ ታካሚዎች ተመላላሽ ህክምና አገልግሎት መስጠት ይችለናል። ከ1600 በላይ የሚሆኑ ታላላቅ ሜጀር ሰርጀሪ ሌላ ጥቁር አንበሳና ጳውሎስ ብቻ የሚሰሩ ውስብስብ ሰርጀሪዎች በእኛ ማዕከል ውስጥ በጥራትና ጥራቱን በጠበቀ መልኩ እየተሰጠ ይገኛል። እንዲሁም ለየት የሚያደርገን የካንሰር ህክምና ክትትላችን በጣም አክቲቭሊ ፕሮሞት የምናደርገው እንደዚሁ የምንሰራው ስራ ነው። አሁን ስፔሻሊቲ ሴንተሩን ለወደፊት ሳይሆን አሁን ከረንትሊ አክቲቭሊ እየሰራንበት ያለ ነው። ማዕከሉን ወደ ሆስፒታል ደረጃ ከፍ እያደረግነው እንገኛለን። በቅርብ ሳምንታት ውስጥ ስፔሻሊቲ ሴንተር ወደ ሆስፒታል ይሄዳል። ይህም ስንል የህፃናትና የእናቶች የእርግዝና ክትትል እንጀምራለን። በክትትልም በአስተኝቶ በማከምም እንጀምራለን። በማዕከላችን ውስጥ የዳያሊሲስ ሴንተር በደንብ ይሰጣል። አይሲዩ ወይም የጽኑ ህሙማን ክፍላችንም በስምንት አልጋ በተለያዩ ውስብስብ በሆኑ ማሽኖች ህክምና ማዕከል እየሰጠ ይገኛል ማለት ነው። ስለዚህ ይሄኛው እንደ ሀገር እንደ ባለሙያ የህክምና አሰጣጡን አንድ ወደፊት ደረጃ ገፋ የሚያደርገው ይሆናል። እንደ ሐኪምም እንደ ዜጋም ሪስፖንሲቢሊቲ እነዚህ 24 ሰብ ስፔሻሊቲ ሐኪሞች ለፕራይቬት ሴክተሩ ትልቅ ኃላፊነትን የመወጣት ስራ እየሰሩ መሆኑን ይገኛል። ለወደፊቱ የህክምና ማዕከል በዚህ አዲስ አበባ ብቻ ተወስኖ የሚቆይ አይደለም። በየክፍለ ሀገሩ የመስፋፋት እቅድ አለው። ከዛም በላይ ደግሞ አፍሪካ ውስጥ በፕራይቬት ሴክተሩ ጥሩ ስምና ዝናን አትርፎ ጥሩ ሴንተር የሚባል ማዕከል ለመገንባት ህክምና ማዕከሉ ያስባል። ይህን ይመስላል ላንሴት ህክምና ማዕከል። ይህን ያህል ከነገርኳችሁ፣ አሁን የምንገኘው በአሻም ብፌ የእሁድ መዝናኛ ፕሮግራም ላይ እንገኛለን። ከፕሮግራም ቆይታ በኋላ ተመልሰናል። አሁን እየተከታተላችሁት ያላችሁት ፕሮግራም አሻም ብፌ የእሁድ የመዝናኛ ፕሮግራማችን ላይ ነው። ስላዳመጣችሁና ስለተከታተላችሁ እናመሰግናለን። አሁን የምንገኘው በላንሴት ውስጥ ደዌና የቀዶ ጥገና ህክምና ማዕከል
የካንሰር ህክምና ክትትል ክፍላችን ነው። በዚህ ህክምና ማዕከላችን በቀን በቀን ተመላላሽ ወይም አውት ፔሸንት ሰርቪስ እንሰጣለን። ከዛ በተጨማሪ በቀን በቀን ተመላላሽ ወይም ዴኬር ኬሞቴራፒ ሰርቪስ፣ የካንሰር ህክምና መድኃኒት ህክምና ክትትል እንሰጣለን። በህክምና ማዕከላችን በህክምናው አንቱ የተባሉና በስራቸው ከፍተኛ ልምድ ያካበቱ የካንሰር ስፔሻሊስት ሐኪሞች አሉን። በውስጡም በሰርቪሱ በጣም ብዙ ጊዜ የሰሩ የኦንኮሎጂ ነርስ ባለሙያዎች ይገኛሉ። ስለዚህ የካንሰር ህክምና ክትትሉን በጥራትና ደረጃውን በጠበቀ ሰርቪስ እየሰጠን እንደምታዩት አካባቢውም በጣም ጥሩና ጸጥ ያለ ቦታ ነው። ይህን ሰርቪስ ለመስጠት በጣም የሚያመች ቦታ ነው። ስለዚህ የህክምና ማዕከሉ አንድ ፕሮሞት ከሌላው ህክምና ሴንተር ለየት የሚያደርገው አንደኛው የምንሰጠው የሰርቪሳችን ለየት የሚያደርገን የኦንኮሎጂ ሰርቪሳችን ነው ማለት ነው። በውስጡም 14 በቀን ተቀን ተመላላሽ ወይም ዴኬር ሰርቪስ እንሰጣለን። ከዚያ በተጨማሪ ደግሞ አስተኝቶ የህክምና ማዕከል አስተኝቶ ወይም ደግሞ ኢንፔሽንት ሰርቪስ እንሰጣለን። የህክምና ማዕከሉ ኢትዮጵያ ውስጥ አሉ ከሚባሉ ኦንኮሎጂ ሰርቪስ ከሚሰጥባቸው አንደኛው ሴንተር የኛ ማዕከል የላንሴት ስፔሻላይዝድ ሴንተር ላይ የሚሰጠው ሰርቪስ ይሆናል። አሁን እየተከታተላችሁ ያላችሁት ፕሮግራም የአሻም ብፌ እሁድን መዝናኛ ፕሮግራም ነው። ከፕሮግራም ቆይታ በኋላ ተመልሰናል። አሁን እየተከታተላችሁት ያላችሁት ፕሮግራም አሻም ብፌ የእሁድ መዝናኛ ፕሮግራም ነው። አሁን የምንገኘው በላንሴት የውስጥ ደዌ ስፔሻላይዝድ ህክምና ማዕከል የጽኑ ህክምና ማዕከል የጽኑ ህክምና የሚሰጥበት አይሲዩ ክፍል ውስጥ ነው የሚገኘው። በላንሴት የውስጥ ደዌ ስፔሻላይዝድ ህክምና ማዕከል አይሲዩ ውስጥ 8 የአይሲዩ ቤድ ወይም የጽኑ ህክምና የምንሰጥባቸው አልጋዎች ይገኛሉ። ከነዚህ ውስጥ 4ቱ ኖርማል ወይም ደግሞ የቀን ተቀን አይሲዩ ቤድ የምንሰጥባቸው አልጋዎች ናቸው። ሁሉም አልጋዎች የራሳቸው የሆነ የመተንፈሻ መሳሪያ ያላቸው፣ ሜካኒካል ቬንትሌተር ያላቸው፣ እንዲሁም አይሲዩ ሞኒተር የተገጠመላቸው ናቸው። ይሄ ሁሉም ማዕከል ላይ የሚገኝ በሁሉም የግል ተቋም ወይም ደግሞ አይሲዩ ውስጥ የሚገኝ ህክምና መስጫ ቦታ እንደዚህ ኪፕድ ይደረጋል። የኛ የላንሴት ህክምናን ማዕከል አይሲዩአችንን ምን ለየት ያደርገዋል የሚባለው ቅድም እንደተነጋገር ነው በሁለት ምክንያት ነው። አንደኛው በውስጡ የሚሰሩ ሐኪሞቻችን አሁን የአይሲዩ ህክምናን ኃላፊነት ወስደው የሚሰሩት የሳምባ ስፔሻሊስት ወይም ፐልሚኖሎጂስት ሐኪም አለን። ከዛ በመቀጠል ደግሞ ካርዲያክ ኢንቴንሲቪስት ወይም የሰመመን ህክምናን የሚከታተል ካርዲያክ ኢንቴንሲቪስት አለን። በዚህ ረገድ የህክምና ማዕከል ከመሳሪያ ብቻ ሳይሆን ካሉት የባለሙያዎች ምልውነት ወይም ጥራት መካከል ለየት ያደርገናል። ካርዲያክ ኢንቴንሲቪስት ፕላስ ፐልሚኖሎጂስት እነዚህም ፔሽንቶች በጥብቅ ይከታተላሉ ማለት ነው። ሌላው ለየት የሚያደርገው ምንድነው? የህክምና ማዕከላችን አይሲዩአችን አንደኛው አልጋ ስፔሲፊካሊ ለዳያሊሲስ ወይም ኩላሊት እጥበት ህክምና የሚያስፈልጋቸውን በዛ በተደጓዳኝ ደግሞ የአይሲዩ ህክምና የሚፈልጉ ታካሚዎቻችን ወደ ሌላ ቦታ እንልካቸውም እዚሁ ባለን ማሽን ቬንትሌተርም ካስፈልጋቸው በመተንፈሻ መሳሪያ ዳያሊሲስም ካስፈልጋቸው የዳያሊሲስ ህክምና እዚሁ አይሲዩ ሌላ ቦታ ትራንስፈር ሳናደርግ እንሰጣቸዋለን ማለት ነው። ስለዚህ በዚህ ለየት ያደርገናል። አንድ የህክምና ባለሙያችን ጥራታቸውን የጠበቁ ዌል ትሬንድ እና በደንብ የሰለጠኑ የሙያዊ ምግባር ያላቸው ሐኪሞች አሉ። አይሲዩአችን ደግሞ ዌል ኢኩፕድ ነው። ህክምና እንደጨረሱ ለአንድ ቀን ለሁለት ቀን የሚቆዩበት ሃይ ዲፔንደንሲ ዩኒት አለን። በሁለት አልጋ አዋቅረን የሃይ ዲፔንደንሲ ዩኒታችን የአይሲዩ ህክምናቸውን ጨርሰው ሲወጡ ቀጥታ ወደ ህክምና ወደ ዋርድ ሳይሆን የሁለት የትንሽ ቀን ቆይታ የዲፔንደንሲ ዩኒት ይኖረናል። በውስጡ በአልጋ ቁጥር የነርስ ይኖረናል። አንድ በሽተኛ ለአንድ ነርስ በዛ ከተባለ አንድ ነርስ ለሁለት ታካሚ እንጠቀማለን ማለት ነው። በጣም ለታመሙ ጽኑ ህሙማን ለሚያስፈልጋቸው ሰዎች ዋን ቱ ዋን ሬሾ አንድ ነርስ ለአንድ ታካሚ እናደርጋለን ማለት ነው። በዚህ ምክንያት
የኛን የጽኑ ህክምና ማዕከል ለየት ያደርገናል ብለን እንገምታለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ከፕሮግራም ቆይታ በኋላ ተመልሰናል። የተከታተላችሁ የምትገኙት ፕሮግራም አሻም ብፌ የውድ መዝናኛ ፕሮግራም ነው። አሁን የምንገኘው በላንሴት የውስጥ ደዌና የቀዶ ጥገና ህክምና ማዕከል የተመላላሽ ህክምና ክፍላችን ውስጥ ነው። ቅድም እንደተነጋገር ነው ላንሴት የውስጥ ደዌ ስፔሻላይዝድ ህክምና ማዕከል በውስጡ ከመቶ በላይ የሚሰሩ ስፔሻሊስት ሐኪሞች ይገኛሉ። እነዚህንም ስራዎች ለማከናወን በውስጡ መጀመሪያ ህንፃውን ስንጀምረው ወይም ህክምናውን ስንጀምር በ9 ተመላላሽ ህክምና ክፍል ነበር። አሁን አዲስ ከምንጀምረው ሰርቪስ የህፃናትና የእናቶች ክትትል ጨምሮ ወደ 20 የሚደርሱ የተመላላሽ ክፍል ህክምና የምንሰጥባቸው ክፍሎች አሉን። ከጀርባይ እንደምትመለከቱት ሐኪሞቻችን ታካሚዎቻችንን እንደዚህ ሰፋ ባለ ሩም ውስጥ ህክምና አገልግሎት መስጠት ይችላሉ፣ እየሰጡም ይገኛሉ። እያንዳንዱ ተመላላሽ ክፍል የራሱ የመታጠቢያ እጅ መታጠቢያ እና ሻወር ያለ የተገጠመለት ክፍሎች አሉን። እነዚህ ክፍሎች ውስጥ የሚሰሩ 24 ኦን የሚያደርጉት ህክምና ማዕከሉን ኦን የሚያደርጉ ስፔሻሊስት ሐኪሞች ይገኛሉ። ከዚያ በተጨማሪ ግን 80 ስፔሻሊስት ሐኪሞች ይሰራሉ። በፕሮግራም መሰረት በፕሮግራም ወጥቶላቸው በሰዓትና በቀናቸው ፓንክቹዋል ሆኖ የሚሰሩበት የህክምና ማዕከል ነው። ቅድም እንደተነጋገርነው አንድ ለየት የሚያደርገን ነገር ምንድን ነው? በአንድ ቀን ውስጥ ከ16 በላይ ሰብ ስፔሻሊቲ እና ስፔሻሊስቲ ሐኪሞች በአንድ ቀን በአንድ ሰዓት ይገባሉ። ስለዚህ አንድ ታካሚ ድንገት ሌላ ቦታ መሄድ ካለበት ሌላ ቀን ቀጠሮ ሲያስፈልገው በዛው በመጣበት ቀን ህክምናውን ጨርሶ የሚሄድበት አኳን ይገኛል ማለት ነው። ሐኪሞቹ እንደተነጋገርነው ፕሮፌሰር ማዕረግነት ያላቸው፣ አሶሺየት ፕሮፌሰር ማዕረግ ያላቸው በሙያቸው አንቱ የተባሉና በምግባራቸውም እንደዚሁ የተመሰገኑ ጥሩ ሐኪሞች አሉን። መታችሁ እንድትጎበኙ እንጠይቃለን። አሁን እየተከታተላችሁት የምትገኙት አሻም ብፌ የእሁድ መዝናኛ ፕሮግራም ነው። ከቆይታ አሁን በላንሴት ውስጥ ደዌ እና የቀዶ ጥገና ማዕከል የኦፕሬሽን ቲያትር ወይም የኦፕራሲዮን የሚሰራበት ክፍል ነው የምንገኘው። የህክምና ማዕከላችን የተለያዩ ውስብስብ ሰርጀሪዎችን ቅድም እንደገለጽኩት የሚሰራበት ክፍል ነው። በህክምና ማዕከላችን ውስጥ ከ10 በላይ ሰብስፔሻሊቲ እና ስፔሻሊቲ የቀዶ ጠጋኝ ሐኪሞች ይገኛሉ። ከጭንቅላትና ህብረሰረሰር፣ ከደምስር፣ ከሳምባና የልብ፣ የቋሽትና የጨጓራ የተለያዩ የቀዶ ጥገና ህክምና ይሰጣል። የአጥንት ህክምና፣ የመገጣጠሚያ መቀየሪያ ህክምና ይሰራል። የህፃናት የቀዶ ጥገና ህክምናም ይሰጣል። እዚህ ከአንገት በላይ ህክምናዎች፣ የአይን ህክምናዎችም ይሰጣሉ። በዚህ ማዕከላችን ከ10 በላይ ስፔሻሊቲ እና ሰብ ስፔሻሊቲ ህክምናዎች የሚሰጡበት ተዋረ ክፍል ነው። የኦፕሬሽን ክፍላችን እንደምታዩት በ3 የተዋቀረ ነው። ትልቅ ሜጀር ኦፕሬሽን ቲያትር የምንለው አሁን የምትመለከቱት ክፍል ነው። ዌል ኪዩብድ፣ በተለያዩ መሳሪያዎች የተሟላለት ኦፕሬሽን ቲያትር ነው። እዚህ ኦፕሬሽን ቲያትር ውስጥ ከትንሽ እስከ ትልቅ ሰርጀሪ የሚሰራበት የህክምና ማዕከላችን ይሄን ይገኛል። በዚህ በህክምና በኦፕሬሽን ክፍል ቲያትር ውስጥ የሚሰሩ ብዙ ባለሙያዎች ያሉ፣ ከሰርጀኑ እስከ ስክራብ ነርስ እስከ ተጓዳኝ የህክምና ሰራተኞቻችን ጨምሮ እዚህ ማዕከላችን ውስጥ ይገኛሉ። የህክምና የላንሴት ህክምና ለየት የሚያደርገው በኦፕሬሽን በኩል ምንድን ነው? ቅድም ከነገርኳችሁ ከ11 በላይ ስፔሻሊቲ እና ሰብ ስፔሻሊቲ ሐኪሞች ይገኛሉ። ስለዚህ የነዛ ማዕከሎች አንድ ላይ ተቆራኝተው የሚሰሩበት ህክምና ነው። አንድ ዲስፕሊን ከሌላው ዲስፕሊን ጋር አንድ ላይ ተያይዘው ኦፕሬሽን የሚገቡት ነው። አሁን ለምሳሌ ትራውማ ዩኒታችን ወይም በድንገተኛ ህክምና የሚመጣ ህክምና ላይ የምንሰጠው ሰርቪስ ከሁሉም ይለያል።
ያ ያልንበት ምክንያት ምንድነው? ከአጥንት ህክምና ጨምሮ የደም ስር ህክምና ወይ ቫስኩላር ሰርጀሪ፣ ኦርቶፔዲክ አርትሮፕላስቲ ሰርጀሪ፣ ከዛ በኋላ የነርቭ ቀዶ ጥገና ህክምና ኒውሮ ሰርጀሪ፣ ከዛ በኋላ የሰመመን ህክምና ካርዲያክ ኢንቴንሲቪስት ያለበት ነው። ስለዚህ ትራማ ዩኒታችን ወይ የድንገተኛ ህክምና ክፍላችን በጣም የጠነከረና በመሳሪያም በባለሙያም በጣም የጠነከረ ነው። ኦአር ክፍላችን ይሄን ይመስላል። በሚቀጥለው ክፍል ደግሞ ሁለተኛው ኦአር ክፍል አለን። አሁን ደግሞ ወደ ሆስፒታል እያደግን ስለሆነ ሶስተኛ ኦፕሬሽን ቲያትር ጨምረን እየሰራን ነው። ይሄ ማዕከላችን እስካሁን ከ1600 በላይ ከፍተኛ ውስብስብ ሰርጀሪዎች የተሰሩበት ቦታ ነው። ከጉበት ሰርጀሪ፣ ከጭንቅላት ሰርጀሪ፣ ከአጥንት ሰርጀሪ ጀምሮ ብዙ 1600 ውስብስብ ሰርጀሪዎች በኢትዮጵያ በሪፈራል ደረጃ በጥቁር አንበሳና በቅዱስ ጳውሎስ ሆስፒታል ሌቭል የሚሰሩ ሰርጀሪዎች እኛ ማዕከላችን ላይ ይሰራሉ። ኢቭን አንዳንድ ውጭ የሚሰሩትም ሰርጀሪዎች እዚህ እኛ ሀገር የምንሰራቸው ሰርጀሪዎች ይኖራሉ። ለወደፊቱ የኦፕሬሽን ቲያትር እቅድ ምንድን ነው? በተለያዩ መሳሪያዎች አበልጽገው ውጭ የሚሄዱትን ህክምናዎች እንዳለ እዚሁ በማዕከላችን እንዲሰጡ ለማድረግ ነው። ይሄ የአንድ ዓመት የሁለት ዓመት የወደፊት እቅዳችን ነው። በቅርቡ እናሳካዋለን የሚል ሀሳብና አላማ አለን። ኦፕሬሽን ቲያትራችን ይህን ይመስላል። እየተከታተላችሁት የምትገኙት ፕሮግራም አሻም ብፌ የእሁድ መዝናኛ ፕሮግራም ነው። አሁን በላንሴት ማዕከል እንገኛለን። ከፕሮግራም በኋላ ተመልሰናል። እየተከታተላችሁ ያላችሁት ፕሮግራም አሻም ብፌ የእሁድ መዝናኛ ፕሮግራማችን ነው። አሁን የምንገኘው በላንሴት የውስጥ ደዌና የቀዶ ጥገና ህክምና ማዕከል ላይ ነው። እንደምታዩት ስራ ጨርሰን ምሳ ልንበላ ቁጭ ብለናል። ይህ የሐኪሞች ማረፊያና ምግብ የምንበላበት ክፍል ነው። ከጀርባ ደግሞ እንደምታዩት ታካሚዎቻችን ሊያሳክሙ የመጡት ወይም ታካሚዎቻችን ምግብ የሚመገቡበት ሬስቶራንት ነው። ያው እንደ ሐኪም ለምግብ ለመብያ የምታገኙበት ሰዓት ትንሽ ነው። ያው ሐኪም የራሱ ጥሩ ነገር አለው፣ እንደ ደግሞ መጥፎም ነገር አለው። እንደ መጥፎም ባይሆን ያው ትንሽዬ እንደ ላይፎ አስቸጋሪ ነው። ሐኪም ለመሆን አሁን 16 ዓመት 12 ዓመት ትማራለህ ሃይ ስኩል፣ ከዛ በኋላ አምስት ዓመት ወይ ስድስት ዓመት የሜዲሲን ትምህርት አለ። ከዛ በኋላ ስፔሻላይዝ ለማድረግ ከአራት እስከ አምስት ዓመት አለ። ይህ ሁሉ ዓመት ሲ 16 ዓመት ሙሉ በትምህርት ማሳለፍ አለ። ከዛው ደግሞ ወደ ህይወቱ ስትመጡ ሁሌ አሁን በእኔ የጭንቅላትና የአከርካሪ አጥንት ህክምና ላይ በማንኛውም ሰዓት ኢመርጀንሲ ሊመጣ ይችላል። ያ ኢመርጀንሲ በህክምና በበዓላት ቀን ሊሆን ይችላል፣ በእረፍት ቀን ሊሆን ይችላል፣ እንዲሁም ምግብ እየበላችሁም ልትጠሩ ትችላላችሁ። ስለዚህ ብዙ ጊዜ የሚኖራችሁ ሰዓት በጣም ትንሽ ነው። ብዙ ሰዓት ምግብ ላይ አንጨርስም። ቶሎ በላ በላ አድርገን ነው ወደ ስራችን የምንሄደው። የህክምናም ላይፍ እንደዚህ ነው። ስራ ላይ ብዙ ሰዓት ታሳልፋለህ፣ መዝናናትና ምግቡ ላይ ትንሽ ጊዜ እናሳልፍ። ለምን ወፈርክ እንዳትል ይህን ይመስላል። እንደ ሐኪም በእኛ በሀገራችን ሴታፕ እንደ ሐኪም ምን አይነት ሳቲስፋክሽን ወይም ደግሞ ምን አይነት ከስራ ምን አይነት እርካታ ይገኛል የሚባለው ብዙ ሰው የሚጠይቀው ጥያቄ ነው። በጣም ለእኔ እንደ ሐኪም በጣም ከሚያስደስቱኝ ነገሮች አንዱ ተጨንቆ የመጣን ታካሚ ወይም ታካሚ ከበሽታው ድኖ ሲያመሰግን ያለው መንፈሳዊ እርካታ በጣም ደስ የሚል ነው። አንዳንዴም ደግሞ የቻላችሁትን ያህል እንደ ሐኪም ሆናችሁ ደግሞ ያው እግዚአብሔር ፈቅዶ የማይሳካ ነገር ሲሆን ደግሞ በጣም የምታዝኑበትም ጊዜ ይኖራል። ግን በጣም በታካሚ ድኖ ስታዩ፣ ታካሚ ሲያመሰግናችሁ ስታዩ እንደዚህ አይነት መንፈሳዊ እርካታ የሚሰጥ ነገር የለም። ያኛው ትልቅ እንደ ሐኪም ስጦታችን ነው ብዬ አስባለሁ። እስፔሻሊ ደግሞ እንደ ሰርጅን ወይ እንደ ኒውሮ ሰርጅን ታሞ በጣም ታሞ በሽተኛ ታክሞ ተሽሎት ሲወጣ ያለው እርካታ ስሜት በጣም ደስ ይላል። ይሄኛውን ይመስላል። ያው ሙያዊ ባህምንም ዛሬ ቀኑን ሙሉ ከኔ ጋር ፕሮግራም እየመራን እየተነጋገረን እንገኛለን። ሰርጀሪው ይቀላል ከፕሮግራም ከመምራት።
ከፕሮግራማችን ቆይታ በኋላ ተመልሰናል። አሁን እየተከታተላችሁት የምትገኙት ፕሮግራም አሻም ቡፌ የሆድ መዝናኛ ፕሮግራማችን ነው። አሁን የምንገኘው በላንሴት የውስጥ ደዌና የቀዶ ጥገና ስፔሻላይዝድ ማዕከል የዳያሊሲስ ወይም የኩላሊት እጥበት ህክምና ክፍላችን ነው። የህክምና ክፍላችን በአንድ ሰብ ስፔሻሊስት ሐኪም እንዲሁም በመሳሪያ በአራት የኩላሊት እጥበት መሳሪያዎች የተደራጀ ነው። በውስጡም በዚህ የክህሎታቸውን ያዳበሩ ነርሶች በማዕከላችን ይገኛሉ። እጥበት ፕሮግራሙን በቅርቡ ነው የጀመርነው፣ ወር አይሞላንም፣ ግን በጥሩ ሁኔታ አደራጅተን የህክምና ማዕከሉን እንሰጠዋለን። እንደሚታወቀው የኩላሊት እጥበት ችግር የሰርቪሱ ችግር ሀገራችን ላይ በጣም የተንሰራፋ ነው። ካሉት ብዙ የኩላሊት ታካሚዎች አንጻር የኩላሊት እጥበት ሰርቪስ የሚሰጡ ማዕከሎች በጣም በትንሹ ይገኛሉ። ስፔሻሊ እንደው አብዛኞቹ በከተማ ማዕከል የሚገኙ ናቸው። ስለዚህ ይህን ችግር በመመልከት ሆስፒታላችን ይህን ሰርቪስ ጀምሯል። አሁን በአራት ዳያሊሲስ ማሽን እንትናችንን ጀምረናል። አንደኛው ዳያሊሲስ ማሽናችን ቅድም እንደተመለከታችሁት አይሲዩ ኢንስቶል ነው። የአይሲዩ የጽኑ ክፍላችን ከዚህ ቀጥታ ይገኛል። ስለዚህ ዳያሊሲስ ሴንተር ዋተር ትሪትመንቱ አንድ ላይ በመጠቀም የአይሲዩ ሴንተራችን አይሲዩ ወይም የጽኑ ህሙማን ክፍላችን ዳያሊሲስ ኢኩፕድ የሆነ አይሲዩ ሴንተር አለን ማለት ነው። ስለዚህ የዚህ አንደኛው ማስፋፋት በደንብ የመስራት እቅድ አለን የኩላሊት ህክምናው ላይ ነው። በዚህም የሾርት ተርም ፕላን የሎንግ ተርም ፕላን ብለን የያዝናቸው አለ። አሁን በቅርቡ ይሄኛውን አሳክተናል። አሁን እቅዳችን ከአራት ዳያሊሲስ ሴንተር ወደ ስድስት ወደ ስምንት እናሻግረዋለን። በሚቀጥለው አንድ ዓመት ወይ ሁለት ዓመት የኩላሊት ንቅለ ተከላ ወይም ትራንስፕላንት የመጀመርም እቅድ አለን። በዚህም ረገድ የጀመርነው ስራ ይኖራል። ይህም የግሉ ዘርፍ ይህን በመጀመር ከመጀመሪያዎቹ ተርታ እንሰለፋለን ብለን እንገምታለን። ይሄ እንደ ፕሮፌሽናልም እንደ ሀገርም የኩላሊት ህክምና አሳሳቢ እንደሆነ ይታወቃል። ፐብሊክ ሄልዝ ሲግኒፊካንትም እንደሆነ ስለሚታወቅ እዚህ ላይ የመስራት እቅዱ አለን። ስትከታተሉት የነበረው ፕሮግራም አሻም ቡፌ የእሁድ መዝናኛ ፕሮግራም ነው። ቦታውም ከላንሴት የውስጥ ደዌ ስፔሻላይዝድ ህክምና ማዕከል ነበር። ፕሮግራሙን ስመራ የነበርኩኝ ዶክተር ክብሪስ ፋው ነኝ። በፕሮግራማችን እንደተደሰታችሁና እንደተዝናናችሁ ተስፋ እናደርጋለን። የሳምንት ሰው ይበል።